ሁላችንም በተሳሳተ መንገድ ላይ ቆመናል። ማንነታችን በመራባውያን ባህል እንዲዋተተናል። እኛው ቅርሳችንን አውድመናል። ድምቀታችንን፣ ዜማችንን፣ አፍ መፍቻችንን ሳይቀር የተከበረ ወጋችንን አጠፋነው። እኛው ባህላችንን አራቅነው። ግን አሁንም ቅርሳችን አልተነካም። እዚሁኛ ጋር ነው ያለው። ተመልሰን መፈለግ መመለስ አለብን። ወደ ቀደመው አጓጓዝ፣ ወደ ድምቀታችን። ጆች እንደምን አላችሁ? ስለገና ጨዋታ ልንገራችሁ። ያንኮ ኩብታዩ ታላችሁ ሰባ ሰገልን እየመራ ይሄ ወደ ራሳችን ግርዳ ወደ ወጋችን ዩኑኑ እንደለም ኦ that one over there hell oh this one እሽንካ ኦ that one what's that እንካ ተሞቀ ወደ ቅርሳችን ወደ መሰረታችን እንመለስ። መልካም የገና በዓል ከቶሞካ ጋር።